እንደምንላችኋል ከሐረሪ ቴሌቪዥን የለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስካነው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎች። በሐረር ከተማ ከዚህ በፊት የነበረው የዕለት ከዕለት እንቅስቃሴ እንደቀጠለ የሐረሪ ክልል ፖሊስ ኮሚሽን አስታወቀም። በወቅታዊ የክልሉ ሁኔታን በተመለከተ የሐረሪ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ጃቢር አልዩ ለሐረሪ ኤፍኤም 101.4 ማብራሪያ ሰጥቷል። ዘገባው የምስክር አለማየሁ ነው። ዝርዝር አለን። ባለፉት ወራት አርቲስት አጫሉ ሁንዴሳ ህልፈትን ተከትሎ በተለያዩ ሀገሪቱ ክፍሎች በነበረው ሁከት በረካታ የግለሰብና የመንግስት ንብረት መውደሙ ይታወሳል። ከዚህ በተጨማሪም ክብሩ የሆነው የሰው ልጆች ህይወትም አልፏል። ብዙዎችም ከቤት ንብረታቸው ተፈናቅለዋል። በአሁኑ ጊዜም በማህበራዊ ሚዲያና ሌሎች የተለያዩ ሚዲያዎችን በመጠቀም ከሀገር ውጭ ሆነው የተለያዩ አዋጆችን የሚያስተላልፉ አካላት እየተስተዋሉም ይገኛል። ይህንኑ ምክንያት በማድረግ ከሐረር ኤፍኤም 101.4 ጋር በስልክ ቆይታ ያደረጉት የሐረሪ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ጃቢር አልይ በአሁኑ ወቅት በክልሉ ምንም አይነት የሰላም መደፍረስ ችግር እንደሌለና ከዚህ በፊት የነበረው የዕለት ተዕለት እንቅስቃሴ እንደቀጠለም ገልጸዋል። አሁን በክልላችን ያለው ሁኔታ የተረጋጋና ማህበረሰቡ በሰላም ወጥቶ የሚገባበት ሁኔታ ነው ያለው። አንዳንድ ቦታ እንደ ድሬ ጠያር አካባቢ መንገድ ለሚዘጉ የመምከር ሁኔታ አለ። የኛው በአካባቢ የሚገኘው በጸጥታ አካላት ከሽፏል። ማህበረሰቡ በሰላም ወጥቶ እየገባ ይገኛል። ህብረተሰቡ ያለ ስጋት እንቅስቃሴዎችን እያደረገ ይገኛል። የጸረ ሰላም ኃይሎች ተልኮን በመቀበል የሚንቀሳቀሱ አካላት መኖራቸውን የገለጹት ምክትል ኮሚሽነሩ እነዚህን አካላቶች ከህዝቡ ጋር በመሆን የማጋለጥ ስራ እየተሰራ መሆኑንና ከዚህ ጎን ለጎን ከህዝቡ ጋር ሲካሄድ የነበረው የሰላም ኮንፈረንሶችን የክልሉን ሰላም ለማስጠበቅ የህዝቡን ተሳትፎ ለማጠናከር አቅጣጫን እያስቀመጠ መሆኑን ተናግረው ይህ ደግሞ እንደ ክልልም ተጠናክሮ እንደሚቀጥል ገልጸዋል። የመንግስቱም ሆነ የግል ተቋማት ተከፍቶ አገልግሎት እየሰጡ ነው። ሁሉም የመንግስት ተቋማት አገልግሎት እየሰጡ ሲሆን ይህም የሚያመላክተው ማህበረሰባችን የጸረ ሰላም ኃይሎችን የሚቃወም መሆኑን የሚገልጽ ሲሆን ይህም ህብረተሰቡ ምን ያህል ሰላም ፈላጊ እንደሆነ የሚያሳይ ነው። ወደፊትም በዚሁ መልኩ ህብረተሰቡ ሰላሙን ሊጠብቅ እንደሚገባ የሚጠይቃቸውን ጥያቄዎች ህግን በተከተለ መልኩ መጠየቅ ይኖርበታል። አክለውም ወጣቶች፣ የሀገር ሽማግሌዎች፣ የእምነት አባቶች እንደ ከዚህ ቀደሙ ጥቆማ በመስጠትና ከክልሉ ጸጥታ አካላት ጎን በመቆም የክልሉን ሰላም በመጠበቅ የድርሻቸውን እንዲወጡ ምክትል ኮሚሽነር ጃቢር መልእክታቸውን አስተላልፈዋል። ባላስፈላጊ ሁኔታ አላስፈላጊ ድርጊት መፈጸም ያልተገባ መስዋዕትነትን ስለሚያስከፍል ይህን ተገንዝበን በዚህ ድርጊት የተሳተፉ ግለሰቦችን ተከታትሎ በህግ በማቅረቡ ረገድ ህብረተሰቡ መረጃ በመስጠት ለይቶ በህግ ማቅረብ ይኖርበታል። ሰላምን ማረጋጋት የሚቻለው በጸጥታ አካላት ሚና ብቻ ሳይሆን ማህበረሰቡ የራሱን ሰላም ለመጠበቅ በሚያበረክተው ድርሻ ጭምር መሆኑንም ጠቁመዋል። ምስክር አለማየሁ ነው የዘገበው። በሐረሪ ክልል ከኤረርበር እስከ ኤረር ወልዳ የሚዘርቀው አስፋልት መንገድ ግንባታ ለማስጀመር ከባለ ድርሻ አካላት ጋር ውይይት ተካሂዷል። ለመንገድ ግንባታው የተያዘው በጀት 78,618,877 ብር ሆኖ ፕላን ቪ ለተባለው ተቋራጭ ድርጅት ተሰጥቷል። የቱራ አያነ ዘገባ ዝርዝሩ በተከታይነት ይቀርባል። በተደጋጋሚ ከህብረተሰቡ ከሚነሱ የመሰረተ ልማት ጥያቄዎች መካከል አንዱ የመንገድ መሰረተ ልማት ነው። በተለይም የገጠር አካባቢ ማህበረሰብ የጤና እክል ሲገጥመው መኪና ስለማይደርስ ወላድ እናቶችን ጨምሮ ብዙ ታማሚዎች ህክምና ሳያገኙ ህይወታቸው ያልፋል። ከዚህ ጋር ተያይዞ በሐረሪ ክልል የገጠር መንገዶች ፕሮጀክት ከፍተኛ ዳይሬክተር የሆኑት ኢንጂነር ደጀኔ በቀለ በሐረሪ ክልል ከኤረር በራንስቶ እስከ ኤረር ወረዳ ድረስ ያለው አስፋልት መንገድ ግንባታን ለማስጀመር ከሚመለከታቸው ሴክተሮች ጋር በመሆን ውይይት ተካሂዷል። በውይይቱ ወቅትም ኢንጂነር ደጀኔ እንደገለጹት 13 ኪሎ ሜትር የሚረዝመው ኤረር በርን ከኤረር ወልዴ የሚያገናኘው አስፋልት መንገድ በ2012 በጀት ዓመት ለመስራት ታቅዶ እንደነበር ገልጸው ፕሮጀክቱ ወደ 2013 በጀት ዓመት የተዛወረ እንደሆነ በመጠቆም በ7 ወራት ወይንም በ210 ቀናት ውስጥ መንገዱን ለማጠናቀቅ በ178 ሚሊዮን ብር ግንባታው ይካሄዳል ብለዋል። የዲዛይን ስራ ቀዳሚ ተግባር መሆኑን የጠቀሱት ኢንጂነሩ በፕሮጀክቱ በመጀመሪያው ምዕራፍ ከኤረር በር እስከ አው ኡመር ያለው ትኩረት ተሰጥቶታል ብለዋል። እንግዲህ የኤረር በር ቱ ኤረር ወልዲያ የ13 ኪሎ ሜትር ፕሮጀክት የ2012 በጀት ዓመት ፕሮጀክታችን ነው። 13 ኪሎ ሜትር ይሁን እንጂ ከግንባታ ጋር በተገናኘ በምዕራፍ ከፋፍለን ነው የሚሰራው። ስለዚህ የመጀመሪያው ምዕራፍ ብለን የያዝነው 2.5 ኪሎ ሜትራችንን ነው። እሱም ከኤረር በር እስከ
የመብራት ውሃ መስመሮችና መንገድ ዳር የተገነቡ ህገወጥ ግንባታዎችን በፕሮጀክቱ ላይ ሊኖራቸው የሚችለውን ተጽዕኖ ተነስቶ ውይይት ተካሂዶበታል። የፕሮጀክቱ ስራ አስኪያጅ የሆኑት አቶ መሐመድ ሙዬ ለመገንባት ስለታቀደው መንገድ አስመልክቶ በሰጡት አስተያየት የግንባታ ስራው እስከ አኡመር ያለው 2.5 ኪሎ ሜትር በ2013 በጀት ዓመት እንደሚከናወን ገልጸዋል። በእኛ በኩል እንደ ኮንትራክተር የክልሉን ህዝብ የመሰረተ ልማት ጥያቄዎች ባግባቡ ከመመለስ አንጻር በቂ የሆነ ዝግጅትና ቁርጠኝነት አለ። ጉዳዩ የሚመለከታቸው የተለያዩ ሴክተሮችም ያላቸውን ሐሳብ አንስተዋል። ለጋራ ሀገር ለጋራ ከተማ እንዲሰራ ሰው መነጋገር ይሄ በጣም ወሳኝ ነው። ሁለተኛ ደረጃ የምንሰራው ነገር ህብረተሰቡ አውቆ ሰምቶ ወደ ስራ መግባታችን አይቶት መጀመራችን በጣም ወሳኝ ነው። ከዛ በመለስ ያለው ሌሎች ነገሮች ስናያቸው ሁሉም የራሳቸው መስመር አላቸው። አይቶ የሚከበረው ማንም ያስከብረው ካሳ ማንም ይከፍለው የራሳቸው አላቸው። የእናንተ ዲዛይን መጥቶልን በአዲሱ መንገድ ዲዛይን ላይ የእኛን ኤሌክትሪክ ላይ ደግሞ ኒው ዲዛይን ብናቀርብ ኮንስትራክት ከማድረጋችሁ በፊት የእኛን ዲዛይን ብታዩ ከዛ በኋላ ወደ ኮንስትራክሽን ብንሄድ የሚለውን እንደ ሀሳብ አቀርባለሁ። ያልተገባ ነገር የመጠየቅ ነገርም አለ። ልማቱን ይፈልጋል። በሱ ጥያቄ ነው መንግስት ደግሞ ያን ልማት ለማምጣት ወደዛ ሄደው። ከዚህ ጋር ተያይዘ ደግሞ ያን የማይገባውን ጥቅም ይፈልግ ሰው ደግሞ አለ። እንደዛ አይነት ሰው ደግሞ ህግን ማስከበርና ህግን ማስከበር ኢንጂነር ደጀኔ በተነሱት ሐሳብ ዙሪያ በሰጡት ማብራሪያ ፕሮጀክቱ በአጭር ጊዜ ውስጥ ግንባታው መጠናቀቅ እንዳለበት ጠቁመው 4 ሳምንታት ባልበለጠ ጊዜ ውስጥ የ2.5 ኪሎ ሜትር ዲዛይኑ እንዲጠናቀቅ ከከተማው ማስተር ፕላን ጋር በማስተያየት መስራት ትልቁ ስራችን ይሆናል ብለዋል። የዲዛይን ስራችንን መቀጠል እንችላለን። ስለዚህ ዲዛይኑም እየተሰራ ግንባታውም እየተሰራ ዲዛይን አመንድመንቶችም የሚኖሩ ከሆነ ፓራሌሊ ስራዎችን መስራት ያስችለናል ማለት ነው። ስለዚህ ሞር ፎከስ አድርገን አሁን መነጋገር ያለብን ከዲዛይኑ ጋር በተገናኘ የመጀመሪያው ምዕራፍ ላይ ከኤረርበር እስከ አውመር ባለችው ላይ መነጋገር ይኖርብናል። ስቴክሆልደሮችን ኢንቫይት አድርገናል። በዚህ ስቴሽን ውስጥ ሊገጥሙ የሚችሉ ስጋቶች አሉ። ሰው እነዛን ስጋቶች ካሁኑ አንድ አቅጣጫ አሲዘን ነው ስራ ውስጥ መግባት የሚኖርብን። ኢንጂነር ደጀኔ እንዳሉት ዲዛይኑ ባረር ከተማ ኤረር በር አካባቢ ስለሚለጠፍ ሁሉም አይቶ መረዳት እንዲችል ይደረጋል ብለዋል። የመንገድ ግንባታን አስመልክቶ ከወረዳ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር ውይይት እንደሚደረግም አስገንዝበዋል። በአኡመር አካባቢ ባለፉት 3 እና 4 ወራት መካከል ህገወጥ የቤት ግንባታ መበራከቱን ያነሱት ኢንጂነር ደጀኔ ይህም በፕሮጀክቱ ላይ ተጽዕኖ ሊኖረው ስለሚችል ካሁኑ ሊታይ ይገባል ብለዋል። አስፋልት ሊገነባ ነው በሚል መነሻ በሁሉም ግንባታዎች ክፍያ ይፈጸማል በሚል ምኞት ብዙ ቤቶች መንገድ ላይ እየተሰሩ እንደሆነም ገልጸዋል። ፕሮጀክቱ እስኪጠናቀቅ ድረስም መንገዱን የሚያዳርሰው ወረዳም ተገቢውን እገዛ ማድረግ እንዳለበትም ተገልጿል። የሐረር ደብረ ገነት መድኃኔዓለም ቤተክርስቲያን የኮሮና ቫይረስ ተጽዕኖ ሳቢያ የሚደርሰውን ኢኮኖሚ ችግር መቋቋም እንዲያስችል ግምቱ 120 ሺህ ብር የሚገመት የምግብ እህል ድጋፍ አደረገም። በድጋፉ ከመቶ በላይ ሰዎችን መድረስ እንደተቻለ ተገልጿል። የሐረሪ ክልል መንግስት ኮሚኒኬሽን ጽህፈት ቤት ዘገባ ነው። ዝርዝሩ በተከታይነት ቀርባል። የሐረር ደብረ ገነት መድኃኔዓለም ቤተክርስቲያን ዋና አስተዳዳሪ ሊቀ ጉባኤ አባ ወልደ ማርያም ተመስገን እንደገለጹት የምግብ እህሉ ድጋፍ ዋና ዓላማ በዓለም አቀፍና በአገር አቀፍ ደረጃ የተከሰተውን የኮሮና ቫይረስን ተከትሎ ለችግር ለተጋለጡ የማህበረሰብ ክፍሎች ድጋፍ ለማድረግ መሆኑን ተናግሯል። ቤተክርስቲያን የድሆች መጠጊያና የተቸገሩትን የምትረዳ ናት ያሉት ዋና አስተዳዳሪው እየተደረጉ ያሉ ድጋፎች ሁሉንም የእምነት ተቋማት ያሳተፈ መሆኑን በመግለጽ ችግሮች ሲከሰቱ ሃይማኖት፣ ብሔርና ቋንቋ ለይተው የማይመጡ መሆኑንና የምግብ ድጋፍም ለሁሉም ዜጎች የሚውል መሆኑን ገልጿል። ቤተክርስቲያኗ ግምቱ 120 ሺህ ብር የሚያወጣ ዘይት፣ መኮሮኒ፣ ፓስታ፣ ሳሙና ከመቶ በላይ ለሚሆኑ አባወራዎች የምግብ ድጋፍ ማድረጓን ጠቅሰው በክልሉ የኮሮና ቫይረስ እስኪጠፋ ድረስ ለችግር ለተጋለጡ ግለሰቦች የሚደረገው ድጋፍም በቀጣይ ተጠናክሮ እንደሚቀጥልም ተናግሯል። የሐረር ደብረገነት መድኃኔዓለም ቤተክርስቲያን የስብከተ ወንጌል ኃላፊና የግብረ ኃይሉ ኮሚቴ ቄስ አክሊለ አሰፋ በበኩላቸው የፕሮግራሙ አካላት የኮሮና ቫይረስን ተከትሎ በክልሉ ለ
ለችግር ለተጋለጡና አቅም ለሌላቸው ህብረተሰብ ክፍሎች የምግብ እህል ድጋፍ ለማድረግ መሆኑን በመግለጽ የተደረገው የምግብ እህል ድጋፍ ሃይማኖትን ያለየና ለሁሉም ኢትዮጵያዊ ወገን መሆኑን ተናግሯል። የተደረገው የምግብ እህል ድጋፍ ሃይማኖትን ያለየና በረታች ተግባር ነው ያሉት ወይዘሮ ቢፍቱ አህመድ በተደረገው የምግብ እህል ድጋፍ ደስተኛ መሆናቸውን በመግለጽ በቀጣይ ድጋፉ ተጠናክሮ ሊቀጥል ይገባል ብሏል። የምግብ እህል ድጋፍ የተደረገላቸው አቶ በቀለ ደምሴ እንደገለጹት በተደረገላቸው የምግብ እህል ድጋፍ ደስተኛ መሆናቸውን በመግለጽ በቀጣይም ይህን መሰል ድጋፍ ተጠናክሮ መቀጠል እንዳለበትም ተናግሯል። ወይዘሮ አለሚቱ አበበ የተባሉ እናት በበኩላቸው በኑሯቸው ማንም ረዳትና አጋዥ እንደሌላቸው ገልጸው ቤተክርስቲያኗ ያደረገችው የምግብ እህል ድጋፍ የገጠሙን ችግሮች ለመፍታት ትልቅ አስተዋጽኦ እንዳለው ተናግሯል። የወቅቱን ጫና በመመልከትም ለተደረገው ድጋፍ ምስጋናቸውን አቀርበዋል ሲል የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ዘግቧል። ወጣቶች ጸጥታን በማስፈንና ለሀገር ልማት ያላቸው ሚና ከፍተኛ ስለሆነ በኩላቸውን አስተዋጽኦ ሊወጡ እንደሚገባ ተገለጸ። የሐረሪ ክልል የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት በሰላምና ወቅታዊ ጉዳዮች ዙሪያ ከአንዳንድ የሐረር ከተማ ወጣቶች ጋር ውይይት አካሂዷል። የትትና ተስፋዬ ዘገባ ዝርዝሩ በተከታይነት ይቀርባል። ወጣቶች ለአንድ ሀገር ልማት የሚያበረክቱት ሚና ከፍተኛ ነው። ይህን ትኩስ የወጣቶች ጉልበት ለጥፋት ቋልም በዛኑ ያህል ተጽዕኖ የጎላ እንደሆነ ይታመናል። የሐረር ከተማ ነዋሪ ወጣቶች በወቅታዊ ሁኔታ ጸጥታ ጉዳይ ዙሪያ የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ባዘጋጀው መድረክ ውይይት አካሂዷል። የመድረኩ ተሳታፊ ወጣቶች በሀገራችን ከለውጡ ጋር ተያይዞ የተለያዩ የጸጥታ መደፍረስ ሁኔታዎች በተለያየ ጊዜና አካባቢ ሲከሰት እንደተስተዋልና ወጣቶች ለአፍራሽ አካላት መጠቀሚያ ሆነው ለማይጠቅማቸው ነገር መስዋዕት መሆን የለባቸውም ብሏል። የወጣቱ ጉልበት የሀገር ሀብት ስለሆነ ይህን ሀብት ለሀገር እድገትና ልማት ሊያውል ይገባል ብሏል። ወጣቶቹም ለጥፋቱም ለልማቱም መጀመሪያ ላይ እንትን የሚሉት ወጣቶች ናቸው። ስለዚህ እነዚህ ወጣቶች ከጥፋት ይልቅ እቺን ሀገር ያለችበትን ችግር እንዴት እናላቃት የሚለው ላይ ማሰብ ነው ያለባቸው የሚለው። ለምን ነገ ሀገር ተረካቢ ናቸው፣ ብዙ ነገር ነው ከነሱ የሚጠበቀውና እነሱን እያየ ደግሞ እያደገ የሚመጣውንም ጥሩ ነገር ጥሩ አሻራ አሳልፈው አስቀምጠው መሄድ ነው ያለባቸው። የአምራች የምንለው ኃይል የወጣትነት እድሜ ክልል ውስጥ ያለው ኃይል ነው። ፕሮዳክቲቭ ኤጅ ግሩፕ የምንለው የወጣቱን እድሜ ክልል ያለው የማህበረሰብ ክፍል እንደመሆኑ መጣል የአምራችም ኃይል እንደመሆኑ መጠን ለሀገር ግንባታ ለሀገር ሰላም ግንባታ የሚኖረው ሚና ከፍተኛ የሆነ ሚና አለ። ወጣቶች በሀገራችን ትልቁን የአንበሳ ድርሻ ቢይዙም ለሰላሙ አንጻር ካላቸው ሚና አንጻር ደግሞ ለረብሻውም ተጋላጭ ናቸው። ይህንን ረብሻ እንዴት እናቋቁማለን ብለን ስናስቀምጥ ደግሞ ወጣቶቻችንን በተለያዩ ነገሮች አስተሳስረን ማስቀመጥ ይኖርብናል። በተለያየ ነገር እንዳይጋለጥ ወደ ስራ እንዲገቡ ማድረግ አለብን። መንግስት በበኩሉ ወጣቶችን የስራ እድል ጥያቄ የሚመለከቱ ተግባራት በማጠናከር ወጣቶች ለእኩይ ዓላማ መጠቀሚያ እንዳይሆኑ እነሱን ማዕከል ያደረገ ስራ ሊያጠናክር ይገባል ብሏል። ወጣቶቻችንን ለምንድን ነው የጥፋት ኃይሎች ብዙ ጊዜ ተጠቃሚና የሚጠቀሙባቸው ብለን ስንል ደግሞ ኢኮኖሚካሊ ያው እንደሚታወቀው ወጣቶቻችን ስራ አጥ ናቸው፣ ለሱሶች ተጋላጭ ናቸው። እነዚህ ነገሮችን ቅድም ካነሳዋቸው ወጣቶችን በተለያዩ ነገሮች ላይ እንትን እንዲሉ እንዲደራጁ ማድረግ አለብን። የወጣቶች ማህበር ምናምን ብለናል። የሚሰሩት አሁን ለምሳሌ የሚገነቡ ቢልዲንጎች ወጣቶቹን ያማከለ መሆን አለበት። ለምሳሌ የስፖርት ማዘወተሪያ እነዚህ ነገሮች ሁሉ ለወጣቶች ቢመቻቹ የሚለውን ነገር ነው። የስራ አጥን ወጣቱ ስራ አጥነት አለ። ወጣቱ ዘንድ ከፍተኛ የሆነ ስራ አጥነት አለ። እነ መንግስት ደግሞ መልካም አስተዳደር ችግሮች አሉ። እነዚህ ተደማምረው የወጣቱ እንደዚህ አይነት ውከትና ብጥብጥ ጊዜ የወጣቱ የመሪነቱ ሚና ወስዶ በስፋት እየተሳተፈ ያለው ወጣቱ ነው። ስለዚህ መንግስት ወጣቱ ዘንድ ቀርቦ መስራት መቻል ያስፈልጋል። ሐረሪ ክልል መንግስት ኮሙኒኬሽን ጉዳዮች ጽፈት ቤት የሚዲያና ወቅታዊ ጉዳዮች ስራ ሂደት የሆኑት አቶ ዲኒር የሱፍ በበኩላቸው ወጣቱ እምቅ አቅሙን በመጠቀም ፋይዳ ያለው ልማት ላይ ሊያውል እንደሚገባና የአካባቢውን ሰላም በመጠበቁ ረገድ ትኩረት ሰጥቶ ሊሰራ ይገባል ብሏል ስትል ትትና ተስፋ ይዘግባለች። ሁሉም ህብረተሰብ ጎዳና ላይ የሚኖሩ ዜጎች ወደ አምራች ኃይል ለመለወጥ እንዲያስችል የበኩሉን እንዲወጣ ጥሪ ቀረበም። ስታንድ ፎር ኢንቴግሬትድ ዲቨሎፕመንት ፕሮጀክት ለጎዳና የሚዳረጉ ዜጎችን በተመለከተ ከባለድርሻ አካላት ጋር ውይይት አካሂዷል። የመሐመድ ቶፊክ ዘገባ ዝርዝሩ በተከታይነት ቀርባል።
ጥቂት የማይባሉ የኢትዮጵያ ዜጎች በተለያዩ ምክንያቶች ጎዳና ወጥተው የጎዳና ህይወት መርጠው ሳይሆን ተገደው በዝናብና ብርዱ የተሰቃዩ እንደማንኛውም ዜጋ ክብርን እየፈለጉ ውርደትንና ድሎትን እየፈለጉ መከራን ለማስተናገድ ተገደዋል። ይህን ችግር ለመቅረፍ የተለያዩ አካላት ሲንቀሳቀሱ የሚታይ ሲሆን መፍትሄ ለማበጀት ችግሩን በሙሉ በዘላቂነት ለመፍታት የሚያስችል ኃይል እስካሁን አልተገኘም። ይህን ችግር ታሳቢ በማድረግም ስታንድ ፎር ኢንተግሬትድ ዴቨሎፕመንት የተሰኘ ግብረሰናይ ድርጅት የሐረር ቅርንጫፍ ፕሮጀክት አንዱ ሲሆን ፕሮጀክቱ ከባለድርሻ አካላት ጋር ውይይት አካሂዷል። ባለድርሻ አካላቱም የሐረሪ ክልል ጤና ጥበቃ ቢሮ፣ የአሰሪና ሰራተኛ ማህበራዊ ጉዳይ ጽህፈት ቤት፣ የትምህርት ቢሮ፣ የብድርና ቁጠባ ተቋማት፣ ጥቃቅንና አነስተኛ ኢንተርፕራይዞች፣ የቴክኒክና ሙያ ስልጠና ትምህርት፣ ሌሎች ተጨማሪ ባለድርሻዎችም ጭምር የጎዳና ተዳዳሪዎችን መርዳት በሚቻልበት ሁኔታ ላይ ሰፊ ውይይት አካሂደዋል። ስታንድ ፎር ኢንተግሬትድ ዴቨሎፕመንት ፕሮጀክት ዳይሬክተር አቶ ሰላም ይሁን አክሊሉ በውይይቱ ወቅት እንደተናገሩት ፕሮጀክታቸው ህጻናትን በተለያየ እድሜ እርከን ላይ የሚገኙ የጎዳና ህይወትን የሚመሩ ዜጎችን ወደ ጊዜያዊ ማዕከል በማስገባት የባህሪ ለውጥ እንዲያመጡ የተለያየ አጫጭር ስልጠናዎችን እንዲያገኙ በማድረግ የራሳቸው ህይወት እንዲኖራቸውና ራሳቸውን ችለው እንዲኖሩ ሁኔታዎችን ማመቻቸት ላይ ያለመ እንደሆነ ተናግረዋል። ድርጅታችን በዚህ በ175 የሚሆኑ ጎዳና ላይ የሚኖሩ አካላቶችን በመንሳትና በጊዜያዊ መጠለያ ውስጥ ለማገገሚያነት እንዲቆዩ በማድረግ ስልጠናዎችን የተለያዩ ስልጠናዎችን በመስጠት እንግዲህ በዘላቂነት ወደ ማህበረሰቡ የመቀላቀልና በኢኮኖሚ አጠናክሮ ራሳቸው እንዲችሉ የማድረግ እንቅስቃሴ ላይ ነው የምንገኘው። ይህንንም ተግባር ከተለያዩ ባለድርሻ አካላት ጋር በመሆን የሚያከናውናቸው ሲሆን በዚህ ወቅት የፕሮጀክቱ ማዕከል ጎዳና ላይ የሚኖሩ ከ175 የሚበልጡ ዜጎችን በሁለት የተለያዩ ጎራ በመክፈል እየረዳ እንደሆነም ገልጸዋል። እናቶችም ደግሞ ከጎዳና ላይ አንስተናል፣ እነሱም አሉ። እነዚህ ህጻናትን ያዙ እናቶች ወደ 15 ይሆናሉ። ጎልማሶች ወደ 75 ደረጃ ይደርሳሉ። ህጻናት ደግሞ እንዲሁ 15 አሉ ማለት ነው። በግንዛቤ ማስጨበጫ ስልጠናው ላይ ተሳታፊ የነበሩ አካላት ሁለቱም ማዕከላት ጎብኝተው ባዩት ነገር ደስተኛ እንደሆኑ ተናግረዋል። በቀጣይም እነዚህ አካላት ከፕሮጀክቱ ጎን በመቆም ራሳቸውን እስኪችሉ ድረስ እንደሚደግፉ ገልጸዋል። ድርጅቱ በአግባቡ ስራውን እየሰራ መሆኑን አመርቂ ውጤታማ ስራ መሆኑን የሚያሳየው ዛሬ ያየነው ነገር እጅግ በጣም ደስ የሚል ነው። በተግባራም መተን ደግሞ ድርጅቱን ስንጎበኝ በጣም ደስ የሚል ነገር ነው። ከዚህ ቀደም የጎዳና ህይወት ይመሩ የነበሩ ዜጎች አሁን በዚህ ፕሮጀክት በተዘጋጀው ማዕከል እየተረዱ ያሉ በመሆኑ ፕሮጀክቱን አመስግነው መጀመሪያ ወደ ማዕከሉ ሲመጡ በተለያዩ ሱሶች ውስጥ ተጎድተው እንደነበርና በማዕከሉ ለማገገም ብዙ ተቸግረው እንደነበር ተናግረው አሁን ግን በተሻለ ሁኔታ ላይ እንደሚገኙ ገልጸዋል። እየተደረገልን ያለው ነገር በጣም ደስ የሚል ነገር ነው። መጀመሪያ የመጣን ቀን በተለያዩ ሱሶች ተጠምደን ስለነበር ራሳችንን አናውቅም ነበር። እኔ ቤት የለኝም። ለዚህ ጎዳና ላይ ነው ከልጆቼ ጋር የምኖረው። ወደዚህ ያመጡን ግለሰቦች ጎዳና ላይ አይተውን ነበር እዚህ ያሳረፉን። በመጨረሻም ባስተላለፉት መልእክት ውጪ ጎዳና ላይ የቀሩ ወንድም እህቶቻቸውን መርዳት ስላለባቸውና አሁንም የህብረተሰቡን ድጋፍ በስፋት እንደሚያስፈልግ ጥሪ ቀርቧል። ከሐረሪ ክልል ቴሌቪዥን ለለቱ የነበሩን ዜናዎችን ይመስሉ ነበር። ዜናዎቹ ወደ እናንተ በማድረስ ምስጋናው ኃይሉ አብራችሁ ቆይታ አድርጌያለሁ። ከቀሪዎቹ ሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኘሁ።